አሁን የምንገኘው በደጋሃቡር ከተማ በሚገኘው የደጋሃቡር ሰብስቴሽን ነው። ይህ ሰብስቴሽን 2007 ዓ.ም ተጀምሮ 2011 ተጠናቆ አገልግሎት ጀምሯል። አገልግሎት ከተሰጠበት ጊዜ ጀምሮ የሚገኝበትን ደጋሃቡር ከተማን ጨምሮ ለበርካታ ወረዳዎች ኤሌክትሪክ ይሰጣል። እናንተም እንደምትመለከቱት እኛም ተዟዙረን እንደተመለከትነው የደጋሃቡር ከተማ ትንሽ ሙቀት አላት፣ ጻው በጣም ያስቸግራል። ስለዚህ ሰዎች ወይም የከተማው ነዋሪዎች ቀዝቀዝ ያለ ነገር ይፈልጋሉ። እንዲሁም ደግሞ ከፍተኛ የንግድ እንቅስቃሴ ያለባት ከተማም እንደመሆኗ መጠን ንግድ ደግሞ ከኤሌክትሪክ ጋር በእጅጉ ስለሚገናኝ ነጋዴዎችም አገልጋዮችም ተገልጋዮችም ኤሌክትሪክ ይፈልጋሉ። ከዚህ ከአገልግሎት ከመስጠቱ በፊት በነበረው ጊዜ በጣም አስቸጋሪ እንደነበረ፣ ፍሪጆችን ለመለኮስ መብራት በየትኛውም አገልግሎት ለመጠቀም ያስቸግር እንደነበረ አንስተውልናል። አሁን ግን ይህ ሰብስቴሽን ከተጀመረ ጀምሮ አገልግሎቱ በአግባቡ እየደረሳቸው እንደሆነ እንዲሁም ደግሞ በከተማው የሚያልፉ የከባድ መኪና አሽከርካሪዎችም እዚህ ከተማ ላይ አረፍ ሲሉ ቀዝቀዝ ያሉ ነገሮችን ማግኘት እንደሚችሉ እየሰማን ነው። ይህ ሁሉ የሆነው እንግዲህ ይህ ሰብስቴሽን እዚህ ቦታ ላይ ስራ ከጀመረበት ጊዜ ጀምሮ ነው። ነገር ግን ይህ ሰብስቴሽን እዚህ ከተማ ላይ አገልግሎት ከመስጠት ባሻገርም ለበርካታ ወረዳዎች አገልግሎት እንደሚሰጥም መረጃው ደርሶናል ማለት ነው። ከጅጅጋ ደጋሃቡርን በተመሳሳይ መልኩ 132 ኪሎ ቮልት ወደ 170 ኪሎ ሜትር አካባቢ ነው የትራንስሚሽኑ ርዝመት። ሰብስቴሽኑ ሁለት ትራንስፎርመሮች አሉት። 25-25 ኤምቪኤ ሜጋቮልት አምፕር ይባላል። ወይም ወደ ሜጋዋት ስንለውጥ ወደ 20 ሜጋዋት ነው። 32 ገቢያችን ነው። 132 ሲገባ እዚህ ጋር 132 ኬቪ የሚል አለ። 132 መግባቱ እዚህ ላይ እናያለን። 132 ገባልን። ልክ እንደገባልን ወደ ትራንስፎርመራችን ነው የምንመጣው። ትራንስፎርመራችን ላይ ይሄ ትራንስፎርመሩ እናገናኛለን ማለት ነው። ይሄ ትራንስፎርመር ብሬከር ነው። ይሄ እናገናኛለን። እዚህ ጋር አረንጓዴ፣ እዚህ ጋር ቀይ መብራቶች አሉና ምንድን ነው የሚያመላክቱት እነዚህ? ቀዩና አረንጓዴው ማለት ነው ሸንት ሪአክተሩ። ይሄ ቀዩ ከበራ ሸንት ሪአክተሩ ይዟል ማለት ነው። አረንጓዴ ከበራ ደግሞ ሸንት ሪአክተሩ ክፍት ነው ማለት ነው። ከፍቷል፣ ብሬከሩ ከፍቷል፣ አልያዘም ማለት ነው። አሁን የበራው የትኛው ነው? ቀዩ። አሁን ስለዚህ ይዟል ማለት ነው? ይዟል፣ አገልግሎት እየሰጠ ነው። አሁን ይሄን ብታጠፉት መብራቱ ይቋረጣል ወይስ ምንድን ነው የሚፈጠረው? መብራቱ አይቋረጥም። እንደዛው እየሰራ ግን ኦቨር ቮልቴጅ 33 ላይ ኦቨር ቮልቴጅ ይሄዳል ማለት በዚህ ነው የምናውቀው ማለት ነው። በዚችና በዚችኛ መብራት ማለት ነው ይዟል ማለት ነው። አለመያዙን ደግሞ በአረንጓዴው አልያዘም የሚለውን ነገር እንትን እንላለን ማለት ነው። አሁን ይሄም ይዟል ይሄም ይዟል፣ መያዙን ግን በእነዚህ ሜትሮች እናውቃለን ማለት ነው። በእነዚህ ሜትሮች ለምሳሌ ችኛዋ 20 ላይ ስትሆን ሁሉም 20 ላይ ሲሆን ሸንት ሪአክተራችን ይዟል ማለት ነው። የሸንት ሪአክተር አገልግሎት ኦቨር ቮልቴጅ ቢመጣ ያንን ቮልቴጅ አሁን ለምሳሌ እኛ ከጅጅጋ 132 ነው የምንቀበለው። ከዛ በላይ 230 ቢመጣብን እንኳን ያ ሸንት ሪአክተር ወደ ውስጥ እንትን ይልና ከዛም በኋላ ነው 132 ስቴፕ ኤንድ ዳውን የሚባል አለ። ከዛ ያንን 132 ለትራንስፎርመራችን ይሰጣል። ከሰጠን በኋላ 33 እዛ እንትኑ ፓናሎች አሉ፣ 33ቱን ለህብረተሰቡ እንሰጣለን። ለምን በኦቨር ቮልቴጅ የህብረተሰቡ እቃ እንደዚህ እንደዚህ ተቃጠለ በሚባል እንደዚህ እንዳይባል፣ ያ ሸንት ሪአክተር ጥቅሙ ይሄ ነው። ኃይሉን ያመጣጥነዋል ማለት አመጣጥኖ 132 ለእኛ ይሰጠናል፣ ሸንት ሪአክተር ማለት ነው። ከዛ ከሰጠን በኋላ 33 ደግሞ ለህብረተሰቡ እኛ ደግሞ ሄደን በፓናላችን ላይ እንሰጣለን ማለት ነው። አጠቃላይ 6 ወረዶች አሉ። ወረዶቹ 6 ወረዳ አለ በእግሌሌ ስር ማለት ነው። ደጋሃቡር ራሱን ችሎ 33 ወጪ አለ። አሁን ደግሞ በቅርቡ ደግሞ 120 ኪሎ ሜትር ለሼኮች ለመስጠት እዚህ ድረስ የደረሰ መስመር አለ። ታፕ መደረግ ብቻ ነው የቀረው። ያው ዲዝሉን ወደ 33 ወደ ሃይድሮ ለመቀየር ማለት ነው። ያንን የደረስንበት ሁኔታ አለ። ደጋሃቡር ላይም ያለው በዲዝል ነበረ የሚጠቀመው።
ስለዚህ ደንበኞችን የማግኔት አቅም አልነበረንም ዲዝሉ ስለማይችል የተወሰነ ደንበኛ ነበር ምናግናም ከዛ በላይ ደንበኛ አንቀበልም ነበር እና ከዚህ ተነሳ ባውንሰር ላይ ኢትዮጵያ ኤሌክትሪክ አገልግሎት በኤክሳር ላይ ነው ያለው ምንድነው ሸንት ሪአክተር የሚባል ነገር አለ ትራንስፎርመሮቹ እንደዛ ትልልቅ ስቴፕ ዳውን ትራንስፎርመሮች ተገቢውን ሎድ ወይም ተጠቃሚ ካላገኘ በቴክኒክ ቋንቋ ባክ ኤምኤፍ የሚባል ነገር አለ ራሱ አሲሾር ሰርኪት ቆርጦ እንደ ኦቨርሎድ ቆጥሮ ብሬክ ያደርጋል ስለዚህ በሸንት ሪአክተር እስከ 10 ሜጋዋት ነው በሁለቱም ቦታ ላይ ተከለው ቀብሪድ ሃር ላይ 10 ሜጋዋት እንግዲህ 1 ሜጋዋት በጣም አንድ ላፋ ላንድ ፋብሪካ የሚበቃ ነው 10 ሜጋዋት ያህል ኤሌክትሪክ ኃይል ወደ መሬት ሊክ እንዲያደርግ በማድረግ ኤግዚስት እንዲያክስ ሰስቴን እንዲሆን መስመሩ ኢንተራፕት ካለም ሆነ የምትጠብቀን ያገለግለን ያለ ነው ያ እንግዲህ ኪሳራ ነው በ33 ኪሎ ቮልት ስለሆነ ለአካባቢ ህብረተሰብ የምናሰራጨው በ100 ኪሎ ሜትር ሬዲየስ ኤሌክትሪክ ለመስጠት ይችላል ከዚህም የተነሳ አሁንም ዳጋቡርና ዳጋቡር ዙሪያ ያሉት በሙሉ በ100 ኪሎ ሜትር ሬዲየስ ላይ ኤሌክትሪክ ወደ ፈለገው አካባቢ በማዳረስ ህብረተሰቡን ተጠቃሚ ማድረግ ይቻላል ይሄ ብቻ አይደለም ዳጋቡር ምናልባት እንደ አዲስ ነው የሰራነው ዳጋቡር እንደ አዲስ የማሰራጫውም ደግሞ የዲስትሪቢዩሽን መስመሮቹን እንደ አዲስ ተጨማሪ የዲስትሪቢዩሽን ትራንስፎርመሮችን በመጨመር እንደ አዲስ ነው የሰራነው ጎደን በተመሳሳይ መጀመሪያ ዲዝል ነበር ዲዝል በነበረ ጊዜ ውስን መስመሮች ውስን የዲስትሪቢዩሽን ትራንስፎርመሮች ነበሩት ይሄ ደግሞ 33 ወደ ኢግለሌ ቀደም እንደነገርኳችሁ ማለት ነው በኢግለሌ ስር ያሉት ወረዳዎች 6ቱ በዚህ ስር ነው እየተጠቀሙ ያሉት ማለት ነው ይሄ ብሬከሩ ይሄ ነው ዋናው ማለት ነው አሃ መቆጣጠሪያ ይሄ ነው ይሄ ደግሞ የደጋ ሀቡር ወጪ ራሱን ችሎ 33 ራሱን ብቻ ይዞ የሚወጣ ነው ደጋሩ ብቻውን ነው ያለው እነዚህ ደግሞ ለብቻቸው ያሉ ፓናሎች አሁን ለጊዜው አምስት ወጪዎች አሉ ከአምስት ወጪዎች ውስጥ ገና አልተታፓ የተደረገ ነገር የለም አልተገናኘም ሼኮች ደግሞ በቅርቡ ይገናኛል ብለን እየተሰራ ነው ማለት ነው እየተሰራ ነው አዎ እሺ ሜናችን ደግሞ ይሄ ነው ሜናችን ይሄኛው ነው ከትራንስፎርመሩ ይቀበልና ሜኑ 33 የሚያወጣው ዋናው መቆጣጠሪያ ሜኑ ይሄ ነው አዎ ስለዚህ የሚቀበለው ይሄ ነው ማለት ነው አዎ ይሄኛው ነው ደጋቡርም 18 ከተሞችን ደጋቡር ቀድሞ ወደ ሲስተም ስለገባ ኦልሞስት ባውንሰር ላይ 12 ከተሞች ከደጋቡር ሰብስቴሽን ላይ ተገናኝተዋል በፊት የነበረው ሸንት ሪአክተር ባይነሳም ቀስ በቀስ ግን ከሸንት ሪአክተር ነፃ እንደሚሆን እርግጠኛ ነኝ ምክንያቱም 12 ከተሞች ወደ ሲስተም ገብተዋል ወደ 18 ከተሞች ደግሞ ከዛ ላይ የሚሳቡ አሉ እና ብዙዎቹ ዲዝል ጣቢያዎች ከደጋቡርና ከቀብሪዳር ሰብስቴሽን ወደ ግሪድ በመግባት የሃይድሮና የሃይራ ሰዓት ተቀይሮ ስለሚሆኑ ልክ ነው ጭነት ባውን ሰዓት የላቸው በቀጣይ አመታት ግን ከፍተኛ የሆነ ተቀይም እንደሚኖር ተስፋ እናደርጋለን ደጋቡር ከተማ ሰብስቴሽን አልቆ ለከተማውና በዙሪያው ለሚገኙ ከ20 ለሚበልጡ የወረዳ ከተሞችና ቀበሌዎች የኤሌክትሪክ ስርጭት እየተሰራ ነው ግማሾችም ያለቁ አሉ። በእኛ በኩል ምንም ጭንቅ ስለሌለው የሚቋረጥበትም ነገር ምንም ነገር የለም። አንዳንድ ጊዜ 132 ሲስተም ከወጣ ነው ያንን ነገር ከነሱ ጋር ምንነጋገረው 33ቱም አንዳንዴ በእርዝ ፎልት የሚወጣ መስመር አለ ያንን ነገር ደግሞ